ሳባርር ሸንኮራ ማንጎ ሳማርጥ ከጎን ያየዋት ስትልጥ ባናና ባናና እቺ ልጅ ናት ለካ ባናና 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 ነከነኝነ ባናና። ሰላም እንዴት ናችሁ? አማን ነኝ ከማይክ ቴክ። እንኳን አደረሳችሁ። ያው መልካም በዓል ብያለሁ። በዓሉ እንዴት ነበር? አሪፍ ነበር ወይ? እኔ ጋር አሪፍ ነበር፣ ቆንጆ ነበር። ዛሬም በአዲስ አፕሊኬሽን በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ዴይሊ ራፍል የሚባል አፕሊኬሽን ነው። ዴይሊ ራፍል ማለት ያው በየቀኑ ወጣ ውስጥ መግባት እንደማለት ነው። ያው ወጣ ውስጥ እየገባን ከዛ $500 አንዳንዴም $100 ሽልማቶች በቀን ውስጥ ማግኘት እንደማለት ነውና እሱ እንዴት ነው የምናደርገው የሚለውን ነገር ዲቴሎችን አሳያችኋለሁ። መጀመሪያ ያው የተለመደው ዳውንሎድ ነው የምናደርገው። ዴይሊ ራፍል የሚባል iOS ላይም አለ፣ አፕል ላይም፣ አይፎን ላይ ማለት ነው። እዛ ላይም አለ። አንድሮይድ ተጠቃሚ ሆናችሁ ደግሞ እዛ ላይም አለ። ከዛ ወደ ፕሌይ ስቶር ንግባና ዳውንሎድ እናድርገው። ዴይሊ ራፍል ብለን ሰርች እናድርግና ያው ይሄ ማለት ነው 4.2 ስታር ሬቲንግ አለው። 31000 ሰው ሪቪው አድርጎታል። 500,000 ደግሞ ዳውንሎድ አለው ማለት ነው። እሺ ዴይሊ ራፍል ንግባ። ኢሜል አካውንታችሁ ያስፈልጋችኋል። በኢሜል አካውንታችሁ ሳይን አፕ ታደርጋላችሁ፣ ቬሪፊኬሽን ታደርጋላችሁ። ከዛ አለቀ። ወደ ቀጥታ ትገባላችሁ። ውስጡ ይሄን ይመስላል። ከስር ሆም አለ፣ ቲኬትስ አሉ፣ ሪዛልት አለ፣ ዊነርስ አሉ እና ሪፈራልስ። ከዛ እዚህ ውስጥ ምንድነው የምታደርጉት? መጀመሪያ ሆም ላይ ከላይ ቲኬት 5 ይላል። ባላንስ እዚህ ጋር ያው ካለ ባላንስ ሲገባ 0 ነው የሚለው። አሁን የለውም። ቲኬት ደግሞ 5 ይላል። ይሄው ቲኬት ያስገባሁትን ቲኬት ማለት ነው። ድሮ ደግሞ እዚህ ጋር 481 የሚባል አለ ማለት ኮድ አላቸው ማለት ለዚህ እጣ ለ481 ለ470 ይለያያሉ ኮዶቹና ለነሱ እጣዎች ናቸው። አሁን እኔ ቲኬት ማስገባት ያለብኝ ለ481 የሚባለው እጣ ማለት ነውና ፕራይሱ $500 ነው። በቀን ነው የሚወጣው። እዚህ ጋር እንደምታዩት 3 ሰዓት ከ13 ደቂቃ ይቀረዋል ይላል። ከዚህ በኋላ ወደ 3 ሰዓት ማታ አይ ቲንክ ሶ ቲኬቱ የሚወጣውና ጌት ቲኬት የሚላል እዚህ ጋር ከስሩ ደግሞ ቲኬት አቬሌብል ይሆናሉ። አሁን ምንድነው የምናደርገው? ጌት ቲኬት ነው የምንለውኛ። ጌት ቲኬት ካልነው በኋላ ኦኬ አድቨርታይዝመንት አለ። አንዴ እሱ ይለፍና አድቨርታይዝመንቱ አልቋል። ኤክስ አልኩት። እሺ ጌት ቲኬት የሚለው ይሄ ነው። ከዛ እዚህ ውስጥ ቲኬት እናንተም ይመስላችሁ ሎቶ ነምበር እንደማለት ነው። አሁን ለምሳሌ 45 12 89 አልኩኝ። ከዛ አድ ቲኬት ከዛ ያችሁት ከላይ ቲኬት አድድ ይለኛል። ከዛ 5 የነበረው 6 ሆነ። ስንት ይቀረኛል? 44። በቀን የሚሰጠን 50 ነው። 50ውን ሙሉ መጠቀም ይችላል። ነገ እንደ አዲስ 50 ይሰጠናል ማለት ችግር የለውም። ስለዚህ በጨመራችሁ ቁጥር ቲኬቱ ኦፖርቹኒቲው ፕሮባቢሊቲያችሁ ይሰፋል ማለት ነው። እና ሌላ ከዛ ውጭ ግን ይሄ ከመጻፍ ከላይ ኩዊክ ፒክ የምትላለች ኩዊክ ፒክ ክሊክ ካደረጋችኋት ራንደምሊ የሚያመጣላችሁ እዚህ ጋር ያለች ኩዊክ ፒክ የምትለው ማለት ነው። ራንደምሊ የሚያመጣላችሁ ቁጥር አለ። ከዛ አድ ማድረግ ትችላላችሁ። እሱ ራንደምሊ የሚያመጣላችሁና ግን አንድ ሂንት አለቻት። ያቺ ሂንት ንያት እዚህ የምታዩት ኖቲፊኬሽን ቤሏች እዚህ ጋር ያለችው እሷን ክሊክ እናደርጋት። ከዛ ሂንቱ ምን ይላል? አሁን ለምሳሌ one of the number is 5 ይለኛል። ስለዚህ እሺ one of the number is 5። ስለዚህ አድ ቲኬት ስል አንዱ ቁጥር ከዚህ ከ6ቱ ዲጂት አንዱ 5 መሆን አለበት። እሺ ስለዚህ ያደረኩ ነው አሁን 54 32 43። ስለዚህ አንዱ 5 ነው አይደለ? ይሄ ማድረግ ይችላልላችሁ። ፒክ ፒክ ያል መቀየር እንችላለን እንደዚህና አድ ቲኬት እንደዚህ ያደረግን ቲኬቱ ወደ እጣ ከ3 ሰዓት በኋላ የሚወጣ $500 እዛ ውስጥ መሳተፍ እንችላለን ማለት ነው። ይሄ ነው ማየት ከፈለጋችሁ እዚህ ስር ታዩታላችሁ። ቲኬት በኋላ ስታሸንፉ ያው ራሱም ይነግራችኋል። የምታሸንፉበት ቲኬቶችም እዚህ ጋር ይመጣሉ እና አንዳንዴ ምንድነው የሆነ የምትጠቀሙበት ስትራቴጂ ምናምን ካለ ያው እንዴት አድርጌ ተጠቀምኩ የሚለው ነገርም ለማየት ተጠቅማችኋል። ኤኒዌይስ ሪዛልቶች ያው እዚህ ይመጣል። ሪዛልት ያሸነፋችሁ ካላችሁ እናንተ ያው ያሸነፋችሁ ይመጣል። ከዛ ፊት ያሸነፉ ሰዎች ግን ያው ለምሳሌ 480 ድሮ 480 አሁን 479 480 481 ነገ ደግሞ 482 እያለ ነው የሚሄደውና 480 ፕራይስ $500 የሚለው 18 ዊነርስ ነበሩት ይላል። ምክንያቱም ዘሴም ቁጥር ካመጣ ድሮ አይከፈልም። ያው ለሁላችሁም እኩል ነው የሚሰጣችሁ። $500 18 ዊነርስ ይላል እና
ሜቢ ሊከፈል ይችላል አምናት ሹር እሱ ግን አምናት ሹር ማለት ሊከፈል 500 ለ18 ተካፍሎ የሆነ ቁጥር ሊመጣ ይችላል ግን ያው 18 ዊነር ነበረበት ነው ማለት ምን ያህል ፕሮባቢሊቲ ነው 18 20 27 ብዙ አለበት ከዛ ሌላ ዊነርስ እዚህ ጋር ማየት ይቻላል ላስት ዊነርስ ማለት ያው $10 $10 10 አብዛኛው 10 ነው አይ ቲንክ $50ዎችም አሉ $50 ሳሙኤል አለ 50 እና ከዛ በላይም አለና አሁን ሪሰንት ባንድ እንትን ላይ 18 ሰው 20 ምናምን ሰው ሲባል እነዚህ ሁሉ ናቸው የዛ ቀን ማለት ነው ጀስት እንደዚህ አለ ከዛ ሪፈራል ስትገቡ ደግሞ እናንተ ሪፈር ያደርጋችሁ ሰዎች ካላችሁ የነሱን ካገኙት $500 10% ለእናንተ ማለት 10% ማለት $50 እንደማለት $50 ለእናንተ ይሆናል ገቢ ይሆናል ማለት እና ይሄ ነው ሲምፕል ነው በቃ በየቀኑ እየገባችሁ ይሄንን ጧት ላይ ትገቡና ሙሉን ቲኬት ታርጉትና ከዛ በኋላ ማታ ላይ እንደ 3 ሰዓት ላይ ይዛኔ ዊነር ይታያል ያው እንግዲህ ሊደርሳችሁ ላይ ደርሳችሁ ይችላል ያው ሎተሪ ስለሆነ ምንም ታውቁታላችሁ እንደ ሎተሪ ስለሆነ እድል መሞከር ነው ግን $500 ደግሞ በዚህ ሰዓት ምን ያህል እንደሆነ ታውቁታላችሁ እና ይሄን ይመስል ነበር ቪዲዮ ያው ሾርት ቪዲዮ ነው በጣም ግን ያው ሆፕ ያው በጣም ተወዱታላችሁ ያስባለሁ ቀላል ናት በጣም ቀጣይ ቪዲዮ ምን እንደምሰራ እንደምትፈልጉ ማለት ስለዚህ ስራ ለምብላችሁ መጠየቅን ካለ ኮሜንት ላይ ጻፉልኝ እንዲሁም አሪፍ ከሆነ ከወደዳችሁም ላይክ አድርጉ ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ አድርጋችሁ ኖቲፊኬሽን ቤሏን ክሊክ በማድረግ እኔ በየጊዜው አዲስ ቪዲዮ ፖስት ባደረግ ቁጥር ኖቲፋይ እንዳደረጋችሁ ማለት ነው በተረፈ ሰላም ሁኑልኝ ፒስ ይመቻችሁ ባይ